የቻናሎች ተከታታዮች በባለፈው በፓርት 3 ላይ ታክስ ፖሊሲ ኤንድ ፕራክቲስ ላይ ዩኒት 5 ፓርት 3 ላይ ምንን አይተናል? በተለይ ኢንካም ታክስ ምን ይመስላል የሚለውን አይተናል። ኢትዮጵያ ውስጥ እንዳያችሁት ፕሮግሬሲቭ ነው። ኢንካማችን በጨመረ ቁጥር ታክስ ሬቱ እየጨመረ የሚሄደው ከ0 እስከ 600 ብር ነፃ ነው። ከ601 እስከ 1651 10% ከዛ ያለ 15 ፕሮግሬሲቭ ነው። ግን እንደዛው ምን አለው ብለን ደግሞ ኢንካም ታክሱ ዲዳክሽን አለው። ያው እስከ 600 ዜሮ ታክስ ሬት ነው። ከ600 በኋላ ደግሞ እስከ 1650 ድረስ ሲጨምር ያ የሚከፍል ሰው 10% ነው። ግን 60 ብር ከበፊቱ ላይ ከነበረው ላይ ዲዳክት ይወለታል ያለ 120 ምናምን 4 ብር 127 ብር እንደዚህ ዲዳክሽን እየቀነሰ ነው የሚሄደው። ዛሬ ግን የምናየው በጣም በሚገርም ሁኔታ ሌሎችን ታክስ አይነቶች ናቸው። Schedule B ላይ የተካተተው rental income tax ነው, which is imposed for each tax year on a person renting out a building or buildings who has taxable income from the year ነው። ይሄ ደግሞ አንድ ህንጻ ክራይ ቢኖር ብናከራየው ለድርጅት ሊሆን ይችላል፣ ለተለያዩ ቢዝነስ ሊሆን ይችላል። ከዛ ላይ የምናገኘው ገቢ አለ። ካከራየነው ላይ የተወሰነ ፐርሰንት ለመንግስት ገቢ ወይ ግብር እንከፍላለን ማለት ነው። ይሄ እንዴት ነው ካልኩሌት የሚሆነው? the tax payable income tax of a taxpayer for a tax year is the gross amount of income አጠቃላይ gross amount በአመት ውስጥ ለምሳሌ አቤት በወር 30 ሺህ ከተከራየ በአመት ውስጥ የሚያስገኘው አለ። ለምሳሌ 300 ሺህ ብር ብንል ለምሳሌ 300 ሺህ ብር ብንል የአጠቃላይ ገቢ አለ። ድጋሚ ደግሞ ህንጻውን ሲያከራይ በአመት ደግሞ ተቀናሽ አለ። ልክ ፐርሰናል ኢንካም ታክስ ላይ እንዳየ ነው። ከ0 ብር እስከ 600 ብር ደሞዝተኛ የሆነ ከታክስ ኤግዘምትድ ነው ብለናል። ኢላ ያርፋል። ለዛኔ ቀጥሎ ከ601 ጀምሮ ያለው ደግሞ እስከ 1651 ድረስ እንቆጥር 10% ነው አይደል? ለዛኔ 60 ብር ተቀናሽ አለ። 10% የ60 ብር አለ። ስለዚህ የሚቀጥለው ታክስ ከፋይ ደግሞ ከ1651 በኋላ ያለው ደግሞ ምንድነው እየቀነሰለት ይመጣል። 147 ብር እንደዚህ ያለ ቅናሽ። ልክ የኛው ከሱ በፊት ቀደም ብሎ ያለው ግብር ከፋይ የሚቀነስለት መጠን አለ። ከሱ ላይ ተቀናሽ እየሆነ ግን አጠቃላይ አመታዊ ገቢው ላይ ካገኘው ላይ ለመንግስት ግብር ይከፍላል ማለት ነው። ዲዳክሽንም ይኖረዋል ማለት ነው። ስለዚህ 300 ሺህ ብር ቢያገኝ 300 ሺህ ብሩን አይከፍልም ማለት ነው በአመት ውስጥ። ከ300 ሺህ ብር ላይ ከዚህ በፊት ሌላው ታክስ ሬት ሌላው በሚከፍለው ፐርሰንት መጠን አንድ አይነት ስላልሆነ በዛ መሰረት እንደ ገቢ ሁኔታ ስለሆነ የሱ 10% ቢሆን ከሱ በፊት ደግሞ የሚከፈል መጠን ካለ እሱ ተቀንሶለት ይከፍላል ማለት ነው። ቀጥሎ ያለው እንደዛው። ስለዚህ ሬንታል ኢንካም ታክስ ግን በአጠቃላይ ምንድነው? ከህንጻ ክራይ ከተለያየ የቤቶች ክራይ የምናገኘው ገቢ ላይ የምንከፍለው ታክስ ነው ማለት ነው እና ስኬጁል ቢ ላይ ይመደባል። ሶስተኛ ስኬጁል ሲ ዲ እና ኢ ምንላቸዋለን። ስኬጁል ሲ it provide for the taxation of income earned from business። ይሄ ከቢዝነሳችን ንግድ ሰርተን ወይ ቢዝነስ ሰርተን ከምናገኘው ገቢ ላይ ነው ማለት ነው። ስኬጁል ሲ ወይ ቢዝነስ ኢንካም ታክስ is imposed for each tax year. The taxable income for a tax year is the total business income reduced by the total deduction allowed to the taxpayer for the year ነው። ይሄ ደግሞ አጠቃላይ ለምሳሌ በችርቻሮ ነጋዴ ቢሆን ወይ ጅምላ ከፋፋይ ነው ብንል ከዛ ላይ አጠቃላይ አመታዊ ገቢ ያለው የሽያጭ ገቢ ያለው ከዛ ላይ የተወሰነ ፐርሰንት ተቀናሽ አለው። እንደ ገቢ መጠን ተቀናሽ አለው። ያ ተቀንሶ የሚከፈል የግብር አይነት ነው ማለት ነው። ምን ይባላል? ቢዝነስ ኢንካም ታክስ ይባላል ማለት ነው። ከስራችን ከድርጅታችን ገቢ ላይ የምንከፍለው ነው ማለት ነው። ሆቴልም ሊሆን ይችላል። የተለያየ አገልግሎት ከምንሰጠው ላይ ካገኘነው አጠቃላይ አመታዊ ገቢ ላይ ተቀናሽ ሆኖ የምንከፍለው ነው ማለት ነው። ሌላው ስኬጁል ዲ የምንለው አለ includes other income such as income from royalties, income paid for service rendered outside Ethiopia, income from games, dividends, income from casual rental of property, interest income, specified non business capital gains። እነዚህ ስኬጁል ዲ ላይ የተካተቱ ደግሞ ናቸው የግብር አይነቶች። አንደኛ ኢንካም ፍሮም ሮያሊቲ ስንል ለምሳሌ እኛ የራሳችን የፈጠራ መብት የፈጠርናቸው የተለያዩ ፊልሞች ሊኖሩ ይችላሉ፣ የተለያዩ መጽሐፎች ሊኖሩ ይችላሉ፣ ድርሰቶች ከዛ ላይ ገቢ እናገኛለን። ያ መጽሐፍ በታተመ ቁጥር ያ ፊልም ገቢ ባስገባ ቁጥር ከዛ ከፈጠራ መብታችን ላይ የምናገኘው ገቢ አለ። ከዛ ላይ የተወሰነውን ፐርሰንት ለመንግስት እንከፍላለን ማለት ነው። ኢንካም ፍሮም ሮያሊቲስ ይባላል። ሌላ ኢንካም ፔድ ፎር ሰርቪስ ሬንደርድ አውትሳይድ ኦፍ ኢትዮጵያ። ይሄ ደግሞ ከሀገር ውስጥ ወጥተን የተለያዩ ስራዎችን ብንሰራ የተለያዩ አገልግሎቶችን ብንሰጥ ከዛ ሀገር ካገኘነው ገቢ ላይ ለመንግስት ታክስን ማለት ገቢ ግብር እንከፍላለን ማለት ነው። አንድ ድርጅት ሌላ ሀገር ወጥቶ የኢትዮጵያ ድርጅት ወይ ኬንያ ሊሆን ይችላል ወይ ሱዳን ሊሆን ይችላል እዛ ሄዶ አገልግሎት ሰጥቶ ገቢ ሲያገኝ ካገኘው ገቢ ላይ ለመንግስት ግብር ይከፍላል ማለት ነው። ኢንካም ፍሮም ጌምስ አሉ። እነዚህ የተለያዩ ጨዋታዎች ሊሆን ይችላሉ።
ከዛ ላይ ገቢ ልናገኝ አጫውተን የምናገኘው ገቢ አለ። ከዛ ገቢ ላይ ለመንግስት ገቢ ግብር ይከፈላል። ዲቪደንድስ አለ። ይሄ ከድርሻችን ከአክሲዮኖች የተለያዩ አክሲዮን ገዝተን ሊሆን ይችላል። ከዛ ሼር ላይ ከዛ ትርፍ ክፍፍል ላይ ከትርፍ ክፍሉ ላይ ካገኘነው ከሼሩ ላይ ከትርፍ ክፍሉ ላይ ዲቪደንድ ላይ የተወሰነ ፐርሰንት ለመንግስት ገቢ ግብር ይገባል ማለት ነው። ኢንካም ፍሮም ኮዣል ሬንታል ኦፍ ፕሮፐርቲ ነው። ይሄ ከንብረት ክራይ ከምናገኘው ገቢ ላይ እንደዚህ የተወሰነ ፐርሰንት ለመንግስት እንከፍላለን። ኢንተረስት ኢንካም አለ። ከወለድ ማሽነሪዎች የተለያዩ የቢዝነስ እቃዎችን አከራይተን ከዛ ከምናገኘው ላይ ገቢ ለመንግስት እንከፍላለን ማለት ነው። ከወለድ ምጣኔም ሊሆን ይችላል። ከተጨማሪ ተቀማጭ ካረግነው ላይ በተጨማሪ ወለድ መጠን ታስቦ ብራችን ላይ ተጨማሪ ገቢ ስናገኝ እሱ ላይም እንደዛው ነን ቢዝነስ ካፒታል ጌንስ አሉ። የተለያዩ ካፒታል ጌኖች ከዛ ላይም እንደዛው እንከፍላለን ማለት ነው። ስኬጁል እንዳልኩት ሪፈርስ ቱ ኤግዘምት ኢንካም ነው፣ ነፃ ነው። ይሄ ሊስት ኦፍ ኤግዘምትድ ኢንካም አይተምስ ኢንክሉድስ ዘ ኮስት ኦፍ ሜዲካል ትሪትመንት ኦፍ ኤምፕሎይስ። ለምሳሌ ለሰራተኛ ሕክምና ወጪ ከወጣው ላይ መንግስት ታክስ አይወስድም። ኤግዘምት ነፃ ነው ማለት ከታክስ ሰራተኛውን ለማሳከም ተብሎ የወጣን ወጪ ላይ እንደ ገቢ ግብር አይቆረጥበትም። ሃርድሺፕ አሏንስ ስል የበረሃ አበል የምንለው አይነት ከዛ በረሃ ላይ የተለያየ ቦታ ለስራ ወጥቶ አንድ ሰው የሚያገኘው አሏንስ አለ፣ አበል ተጨማሪ ከዛ ላይ አይቆረጥም ማለት ነው። ሳላሪ ፔድ ቱ ዶሜስቲክ ሰርቫንትስ ደሞዝ ለሰራተኞች የሚከፈል ለሀገር ውስጥ ሰራተኞች ማለት ነው። ለነሱ ቤት ውስጥ ለሚሰሩ ሰራተኞች ለዛ ከምንከፍለው ላይ ከሰራተኛዋ ላይ ደሞዝ ታክስ አይቆረጥም። ሜንቴናንስ ኦር ቻይልድ ሰፖርት ፔመንትስ ለልጅ እንክብካቤ ተብሎ የሚወጣ ወጪ ላይ ከዛ ላይ ታክስ አይቆረጥም። ትራቨሊንግ ኤክስፔንስስ የጉዞ ፔድ ቱ ኤምፕሎይስ ሪክሩትድ ፍሮም ኤልዝዌር ዛን ዘ ፕሌስ ኦፍ ኤምፕሎይመንት ለምሳሌ ለስራ ብሎ መስክ ለተለያየ ወጪዎቹ ለመሸፈን ለአልጋ ለምግብ ወጪ ተብሎ ለዛ የሚከፈል ከአበል ላይ አይቆረጥም። አበል ተቆርጦ አይደለም ለአንድ ሰው የፊልድ ሲወጣ አበል የሚሰጠው ማለት ነው። ፔንሽን ኮንትሪቢዩሽን ጡረታ የተለያየ ለዛ ተብሎ መዋጮ ሲካሄድ ከዛ ለመንግስት ተቆራጭ አይደረግም። ኤንድ ፔመንት ሜድ ቱ ፐርሰን አስ ኮምፐንሴሽን እንደዛም እንደ ኮምፐንሴሽን እና ለማካካሽ ተደርጎ ተጨማሪ ክፍያ ቢሰጥ ለአንድ ሰው ለሰራተኛ እሱ ስኬጁል ውስጥ ነው የሚገባው። which means it is exempted from income tax ማለት ነው። ሶ ሌላ ምንድነው ታይፕስ ኦፍ ኢንዳይሬክት ታክስ እንዴ? ባለፈው ስናይ ክላሲፊኬሽን ኦፍ ታክስ ስናይ ሁለት አይነት ነው ብለናል አይደል? ዳይሬክት እና ኢንዳይሬክት ታክስ ነው ብለናል። ዳይሬክት ታክሶችን which is directly imposed on personal income like payroll income tax and also business income tax ቀጥታ ያ ፐርሰን ነው። ኢምፓክቱም ኢንሲደንሱም ማለት ነው የሚያርፈው አንድ ግለሰብ ላይ ነው የሚያርፈው ብለናል። ከሚያገኘው ደሞዝ ተከፋይ ከሆነ ከሚያገኘው ደሞዝ ላይ የተወሰነ ፐርሰንት ቅድም በተቀመጠው በህጉ መሰረት ከ601 ብር ጀምሮ ያለው ይከፍላል ማለት ነው። ያን 10% 15% እያለ እስከ 35% የሚከፍሉ አለ። እሱ ዳይሬክት ነው ብለናል። ድጋሚ ከቢዝነስ ኢንካም ከአጠቃላይ ገቢያችን ላይ እንደዛው እንከፍላለን። እስቲ ኢንዳይሬክት ታክስ ደግሞ ኢንዳይሬክት ታክስ ደግሞ ብለናል which is levied on or imposed on goods and service ብለናል። እቃዎች ላይ አገልግሎት ላይ ነው የሚያርፉት። ኮንሰፕሽን ላይ ነው። እቃ ስንገዛ የምንከፍለው ተጨማሪ ታክስ ነው ማለት ነው። የተለያዩ አገልግሎት ስናገኝ የምንከፍለው ግብር ታክስ ነው ማለት ነው። ስለዚህ types of indirect taxes ማናሽናል apart from the above direct taxes the following are levied by the Ethiopian government። መጀመሪያው types of indirect tax የምንለው VAT value added tax is a tax levied on the value added at a different stages. It is a sales tax that is administrated in a different form ነው። it is an indirect tax ያ VAT value added አሁን ታዋቂ ይሆናል። ይሄኛው አብዛኛው ምንድነው ዲፈረንት ስቴጅ ኦፍ ፕሮዳክሽን ላይ በእያንዳንዱ ስቴጅ ያ ምርት የአገልግሎት ቫልዩ አድ በተደረገ ቁጥር ከፋብሪካው ምርት ጀምሮ ባለፈው እንዳልኳችሁ ተጨማሪ 15% ግብር እየጣለበት ነው የሚመጣው ማለት ነው። መጀመሪያ ምርቱ ኦሪጂናል እያለ ይሆናል። ከዛ ያ ምርት ፕሮሰስ ተደርጎ ወደ ሌላ ፕሮዳክት ቼንጅ በሆነ ቁጥር አሁንም ሌላ ታክስ ሌላ ሲገዛ ሌላ ዲፈረንት ፐርሰንት ነው የሚከፍሉት ማለት እንደዛ የተለያየ ሰዎች ነው የሚከፍሉት ማለት ነው። ኮንሱም የሚያደርጉት የገዙ ሰዎች ፐርቼዝ ባደረጉ ቁጥር እዛ ላይ የሚጣል ታክስ ነው ማለት ነው። እቃዎች ላይ አገልግሎቶች ላይ ነው። ስለዚህ ኢትዮጵያ VAT is introduced January 1, 2003 with the standard rate of 50% ነው which is applied on every taxable transaction by a registered person። ይሄኛው ምንድነው ከጃንዋሪ 1 2003 ዓ.ም ጀምሮ በፈረንጆች አቆጣጠር ማለት ጀምሮ ነው VAT የሚባል ታክስ ሲስተም ጀምሮ ማለት ነው። እና 15% ነው ስታንዳርዱ። ግን ሬጂስተርድ የሆነ ፐርሰን ነው ለቫት የተመዘገበ መሆን አለበት።
አኮርዲንግ ቱ ተሎ ህግ ወጥ 23 ላይ ነው ማለት በፈረንጆች አቆጣጠር VAT must be included the selling price of every taxable supply of goods or service made by a vendor during that vendor's enterprise ለቫት የተመዘገበ ሰው መኖር አለበት ማለት ነው። ግዴታ ገቢ አለው። በዛ ገቢ መሰረት ለታክስ ሬጂስተርድ መሆን አለበት፣ ተመዝጋቢ መኖር አለበት ማለት ነው። ያ ሰው ምን ይባላል? ቬንደር ይባላል። A vendor is a person who is registered or required to be registered for VAT. Thus, VAT is a destination based on consumption tax, which means that only the consumption of goods and services taxed. VAT exemptions also apply whereby the supplier of goods does not levy VAT output tax on those exempt supplies but must bear VAT input tax on the purchase incurred in making such supplies. ስለዚህ ቬንደሩ ታክስድ ነው፣ ለቫት ይመዘገባል። እያንዳንዱ የሚሰጣቸው ለኮንሰፕሽን ታክስ ላይ ከፋይ ነው ማለት ነው። እያንዳንዱ ፕሮሰስ ለእያንዳንዱ ምርት ላይ ማለት ነው። ኢንፑት ላይ እንኳን ሬጂስተርድ ካደረገ የታክስ ከፋይ ከሆነ አውትፑት ላይ ደግሞ እንደዛው አይጣልበትም። ስለዚህ አውትፑት ላይ ምርቱ አጠቃላይ አውትፑት ላይ የሚከፍል ከሆነ ከዛ ፊት የነበረው ላይ ምን ይሆናል ማለት ነው? ቫት ታክስ ላይ በአጠቃላይ ምንድነው ኮንሰምፕሽን ላይ የሚወድቅ ነው ማለት መጨረሻ ላይ ስፔሻሊ ኢንዳይሬክት ታይፕስ ኦፍ ኢንዳይሬክት ታክስ ነው። መጨረሻ ከፋዮቹ ኮንሱመሮች ናቸው። አብዛኛው እቃዎቹን የሚሸምት ነው ማለት ነው። ስለዚህ ቫት ኤግዘምፕሽኖች አሉ። ቫት ላይ ከታክስ ነፃ ነው። ለምሳሌ ሰፕላየር ኦፍ ጉድስ ዳዝንት ሌቭ ቫት። ለምሳሌ የተለያዩ መድኃኒቶች፣ የትምህርት መሳሪያዎች የተለያዩ የሚያቀርቡ ከአውትፑት ታክስ ላይ ኤግዘምፕት ነፃ ሊሆኑ ይችላሉ። ግን ቫቱ ኢንፑት ታክስ ግን ኦን ፐርቼዝ ኢንኩርድ ኢን ሜኪንግ ሰች ሰፕላየርስ እነሱ ኢንፑቶቹን ሲገዙ ግን መጀመሪያ ላይ ጥሬ እቃዎቹን ሲገዙ ግን ቫት ሊከፍሉ ይችላሉ ማለት ነው። ኤኒዌይ ምንድነው ቫልዩ አድድ is imposed on the value that the business entity adds to the goods and service that it buys from suppliers or other firms ነው። ከሌሎች ድርጅቶች ወይ አቅራቢዎች ሲገዛ የሚጣል ታክስ ነው ማለት ነው። ይሄ ቫልዩ አድድ ለየት የሚያደርገው ምንድነው? ቫልዩ አድድ ታክስ is added partly owing to the fact that processing or handling purchased materials items requires additional labor or capital that shall be calculated from the final product or service. And partly because buildings, machinery, etc. are devoted to preserve the good or provide the service to its destination. ምንድነው አብዛኛው ፋይናል ጉድስ ኤንድ ሰርቪስ ላይ የሚጣለው ባት ስንገዛ ኮንሱም ስናደርግ ስንጠቀም ነው። እና ብዙም ጊዜ ፋክተርስ ፕሮዳክሽን ወይ ኢንፑት የተጠቀምናቸው ሌበር፣ ካፒታል እነዚህ ነገሮች ሁሉ ከታክስ ውስጥ ይወጣሉ፣ ይቀነሳሉ ማለት ነው። ኤክሰፕት ቅድም ከገለጽኳቸው ታክስ ኤግዘምፕት ከሚደረጉ ነገሮች በስተቀር ማለት ነው። ነፃ ከሚሆኑ በስተቀር አብዛኛው ኢንፑቱ ያወጣው ኮስት ይቀነሳል ማለት ነው። አጠቃላይ ያወጣው ለሌበር፣ ለካፒታል የተለያዩ ነገሮች ይቀነስና ፋይናል አውትፑት ላይ ነው በብዛት ተቆራጭ የሚሆነው። ዳቲ ታክስ ምንድነው? It is also an official mark or seal placed on a document specially to indicate that a requirement tax has been paid. የሚያስፈልገው ታክስ ግብር መከፈሉ ማረጋገጫ ማህተም ነው ማለት ነው። እዚህ ላይ ሊስትስ ኢንስትሩመንትስ ቻርጀብል ዊዝ ስታምፕ ዳቲ አር ዘ ፎሎዊንግ እነዚህ ናቸው ዝርዝራቸው። አንደኛ ሜሞራንደም ኤንድ አርቲክልስ ኦፍ አሶሲዬሽን ኦፍ ኤኒ ቢዝነስ ኦርጋናይዜሽን ኮኦፐሬቲቭ ኦር ኤኒ አዘር ፎርም ኦፍ አሶሲዬሽን። ልክ ማህበራት ሲመሰርቱ የሆነ ቢዝነስ ሲመሰርቱ ለዛ ቢዝነሱ ሲጀምሩ ማረጋገጫ ስታምፕ ይመታል ማለት ነው። አዋርድስ ሽልማቶች፣ ቦንዶች ሊሆን ይችላል፣ ቦንድ ስንገዛ ሊሆን ይችላል። ለዛ ማረጋገጫ ስታምፕ ዳቲ ይመታል ማለት ነው። ኮንትራክተር አግሪመንትስ ኤንድ ሜሞራንደም ኮንትራክት አግሪመንት ስንፈራረም ስንስማማ ስምምነት ስንፈጽም አንድ ስራ እንዲካሄድ ከአንድ ድርጅት ጋር ወይ እርስ በርስ ግለሰቦች በዛን ጊዜ ማረጋገጫውን ሄደው ገቢዎች ያስመታሉ። በዛ መሰረት ወደ ስራ ይገባሉ ማለት ነው። ሴኩሪቲ ዲድስ፣ ኮሌክቲቭ አግሪመንት የጋራ ስምምነት፣ ኮንትራክት ኦፍ ኤምፕሎይመንት የስራ ቅጥር ስምምነት ሊሆን ይችላል፣ ሊዝ ይሆናል፣ ሰብሊዝ፣ ትራንስፈር ኦፍ ሲሚላር ራይትስ ያው ግዢ ስንፈጽም ወይ ክራይ ውለት ላይ ለዚህ ማረጋገጫ ግብር ይከፈልና በዛ መሰረት ወደ ስራ እንዲገቡ ማህተም ይመታል ማለት ነው። ሌላ ተጨማሪ ናቹራል አክትስ፣ ፓወር ኦፍ አቶርኒ ፍቃዶች ሲገኝ ዶክመንቶች፣ የተለያዩ ነገሮች ላይ ለዛ ውል ማረጋገጫ ነው ማለት ስታምፕ ዳቲ። እነዚህ ላይ ተርንኦቨር ታክስ ነው which is also indirect tax ነው። this is an equalization tax that is imposed on persons not registered for value added tax to fulfill their obligation
and to enhance fairness in commercial relations and to complete the coverage of the tax system። የቀጥታ ማንብላችሁ ምንድነው ይሄ ታክስ ሎ አለው ህግ አለው። ህግ ስለሆነ አዋጅ ስለሆነ በቀጥታ ሐሳቡን አንብበን መረዳት ያለብን ለዛ ነው። ምክንያቱም የታክስ ህግ አለ ኢትዮጵያ ውስጥ የወጣ ይሁን እነዚህን ቫትን በተመለከተ ኤግዛይዝ ታክስ፣ ተርኖቨር ታክስ በተመለከተ አጠቃላይ ህግ አለ። በተለይ ቢዝነስ ህግ ወደፊት የምትማሩ ልጆች ወደ በደንብ ታዩታላችሁ። ለዛ ነው ቀጥታ ሐሳቡ ምንድነው። ይሄ ደግሞ ቫት ላይ ቫልዩ አድድ ታክስ ሬጂስተርድ ያላደረገ ሰው 500 ሺህ ብር ገቢ በላይ ሊሆን ይገባል ብለን አይደል? ቫት ላይ አመታዊ ገቢው ከ500 ሺህ ጀምሮ ነው እስከ 70 ሚሊዮን ድረስ ይደርሳል። ከዛ በላይም ሊሆን ይችላል እና እዛ ላይ ያልተመዘገቡት ምን ላይ ይመዘገባል? ተርኖቨር ታክስ ላይ ይመዘገባሉ ማለት ነው። ዛት ሚስ ማለት ነው አድሚኒስትሬቲቭ ፊዚቢሊቲ ኮንሲደሬሽን ሊሚት ዘ ሬጂስትሬሽን ኦፍ ፐርሰንስ አንደር ዘ ቫልዩ ኦፍ ታክስ ቱ ዞስ ዊዝ አኑዋል ትራንዛክሽን ቱ ዘ ቶታል ቫልዩ ኤክሲዲንግ 500,000 ብር ነው። ከ500 ሺህ ብር በላይ ገቢ ያላቸው አይደል ታክስ የሚሆኑት ቫልዩ ኦፍ ታክስ ላይ። ስለዚህ እዛ ላይ ያልተካተቱ በሞላ ምን ላይ ከተል ተርኖቨር ታክስ ላይ ተካተታሉ ማለት ነው። ሶ ፎር ሰርቪስስ ሬንደርድ ሎካሊ ዘ ሬት ኢዝ 2% ኦን ኮንትራክተርስ። ስለዚህ ለኮንትራክተሮች 2%፣ ግሬን ሚልስ መፍጫ ወፍጮ ቤት የተለያዩ የሚፈጩ ወፍጮ ቤቶች ደግሞ ትራክተሮች ያላቸው ኮምባይን ሃርቨስተርስ እነዚህ በትራክተር እርሻ የሚያርሱ ሊሆን ይችላሉ። ኮምባይን ሃርቨስት የሚሰበስብ የሚወቃ ምን ማሽነሪ ያላቸው ደግሞ እንደዚሁ 10% ያህል ይጣልባቸዋል ማለት ነው። 2% ይጣልባቸዋል ማለት ነው። 2% ነው የሚጣልባቸው ኮንትራክተሮች፣ ግሬን ሚልስ፣ ትራክተርስ፣ ኮምባይን ሃርቨስት ላይ በአዋጁ በህጉ ያለው 2% ነው። ሌላ 10% ደግሞ ኦን አዘርስ አስ ፕሮቫይድድ ባይ ዘ ኤግዛክት ታክስ ፕሮክላሜሽን ነምበርስ 307 2020 በ2002 በቁጥር 307 በወጣው ደግሞ ሌሎቹ በ10% ሆኖ ግን ኤግዛይዝ ታክስ ፕሮክላሜሽን አለ። የኤግዛይዝ ታክስ አዋጅ አለ ቁጥር 307 2002 የሚባል በዛ መሰረት 10% ይጣልባቸዋል ማለት ነው እንጂ ሌላው 2% ነው የሚጣለው። ይሄ ተርኖቨር ታክስ የሚባለው ማለት ነው። ስለዚህ ሌላኛው ኢንዳይሬክት ታክስ የሚለው ኤግዛይዝ ታክስ ላይ እንምጣ። ኤግዛይዝ ታክስን እዚህ ጋር እንዳየነው ቁጥር 307 2002 ነው የሚባለው አዋጅ ፕሮክላሜሽን በህግ ወጥቶ ነው። ለዛ ነው ወንጀል የሚሆን አንድ ሰው ግብር ካልከፈለ በጣም ተጠያቂ ነው። ገልጬላችሁ ይሆናል። ትራምፕ ነው ወደ 300 ሚሊዮን ዶላር ነው የተቀጣው። ያው አቅም ስለ እንጂ እኛ ጋር 300 ሚሊዮን አንድ ካምፓኒ ክፈል ቢባል ሊወድቅ ይችላል። በታክስ የተነሳ ሰዎች መታሰር፣ ድጋሚ ግብርም እስከ መክፈል፣ ቢዝነሳቸው እስከ መታገድ ይደርሳል። ምክንያቱም ህግ ነው። ህግ ከሆነ ደግሞ ወንጀል ነው። በተለይ በእኛ ሀገር ከተጻፈ አንድ ነገር በህግ ከተጻፈ ይሄ ያታርጉ ከተባለ ህግ ነው፣ የተከለከለ ነው። እስራትን፣ የገንዘብ ቅጣት፣ የተለያየ ነገር ያስከትላል እና ስለዚህ በጣም ጥንቃቄ የሚያስፈልገው በደንብ አዋጆቹን፣ ደንቦቹን በተለይ ወደፊት ቢዝነስ ላይ ስራ ላይ ግል መምራት የራሳችሁን ተቀጥሮም ካምፓኒ መምራት ላይ ሊሆን ይችላል፣ የራስም ድርጅት ሊሆን ይችላል። በጣም ህጎችን ማወቅ ያስፈልጋል እና ኤግዛይዝ ታክስ የወጣው በ2000 ስንት ዓመተ ምህረት ነው? 2 ላይ ነው በቁጥር 307 ፕሮክላሜሽን አዋጅ ተብሎ ነው በህግ ኤግዛይዝ ታክስ እና it is believed that imposing the tax on goods that are hazardous to health and which cause social problems will reduce the consumption። የኤግዛይዝ ታክስ ያለው ምንድነው? አብዛኛው hazardous to health የህብረተሰቡን ጤና ይጎዳል ተብሎ ማህበራዊ ሶሻል ፕሮብሌምስ ይፈጥራሉ ተብለው የሚታሰቡና ኮንሰፕሽንን ለመቀነስ ታስቡ ሰዎች ብዙ እንዳይጠቀሙ ልክ ሲን ታክስ ብለን አይደል? ኢንግላንድ ላይ ጋምብሊንግ ላይ ይጣላል ከፍተኛ ታክስ፣ መጠጦች ላይ፣ አልኮሊክ ትራክስ ላይ፣ የተለያዩ ሲጋሬት፣ የተለያዩ ነገሮች ላይ እንዳይጠቀሙ የሚጣል ታክስ። እኛ ጋር ደግሞ በኤግዛይዝ ታክስ መልክ ነው ማለት ነው የሚጣለው። ኤግዛይዝ ታክስ ስናየው is applicable on 90 groups of items and 370 goods። 19 የእቃ አይነቶች ግሩፖች ላይ ነው የተቀመጠው። እነዚህ ላይ ኤግዛይዝ ታክስ የገቢ ግብር ይከፈላል ተብሎ ተቀምጧል ማለት ነው። ሌላ 378 ጉዶች ዝርዝር ወደ 378 የሚሆኑ የእቃዎች አይነቶች ላይ ተጥሏል ማለት ነው። ስለዚህ ኤግዛይዝ ታክስ ላይ ዘ ታክስ ሬቱን ስናየው ሬንጅስ ፍሮም 5% to 500% ነው። ከ5 እስከ 500% ይደርሳል። in terms of the time of payment tax on example goods is payable when imported to indicate that a requirement tax has been paid። የሚያስፈልግ ታክስ መከፈሉ ማረጋገጫ ነው። ስታምፕ ማለት ማህተም የሚሰጠን ማለት ነው። thus stamp duty is a tax raised by requiring stamps sold by the government to be affixed to design documents which form one kind of revenue to the government treasury ማለት ነው። ስለዚህ ለመንግስት አንደኛው ገቢ መሰብሰቢያ ምልክት ነው ማለት ነው። ስለዚህ ስታምፕ ዱቲ ታክስ እንዳልኳችሁ
ሬንቲንግ ስንፈጽም ክራይ ሊሆን ይችላል፣ ህንጻዎች ቤቶች ስንገዛ ሊሆን ይችላል። ለዛን ጊዜ ሪል ስቴቱ የተለያየ ለዛን ጊዜ ስታምፕ ዴት ያስፈልጋል ማለት ነው። የባለ ንብረት መሆናችን ማረጋገጫ ማህተም የሚመታበት ነው ማለት ነው። ከስተምስ ዴት ያለ is tax like other taxes that is imposed on imported or exported goods ነው። ከስተምስ ዴት ታክስ ምለው which is levied on imported goods and exported goods ነው። ወደ ሀገር ውስጥ የሚገቡ እቃዎች ላይ ወደ ውጭ የሚልካቸው ላይ የሚከፈል ቀረጥ አይነት ማለት ነው። this is the best instrument to prevent or reduce importation of goods። አንዳንዴ መንግስት ደግሞ ለሚጠቀምበታል ወደ ሀገር ውስጥ አንዳንድ እቃዎች እንዳይገቡ ለመከልከል ወይ ለመቀነስ ይጠቀምበታል ማለት ነው። ከስተም ዴት ታሪፍን ለማለት ነው። ታሪፍ ሪስትሪክሽን ግሬድ ሌቨል ላይ በተለይ የተማራችሁ አላችሁ ወይ ደግሞ ታሪፍ ሪስትሪክሽን የሚባሉት ትሬድ ሪስትሪክሽን የሚባሉ አንደኛው መንገድ አንደኛው ታሪፍ ማለት የሚገቡ እቃዎች ላይ ቀረጥ መጣል፣ ከፍተኛ ቀረጥ መጣል፣ መቀነስ ወይ ጭራሽ እንዳይገቡ ማድረግ፣ ኮታ እንደዚህ ያሉ በጣም በመወሰን ስለዚህ አንደኛው ሬዲዩስ ለማድረግ ነው ማለት ነው። ኢት ሰርቪስስ ትሬድ ባሪየር ሆኖ ያገለግላል ማለት ነው። ንግድን ከአንድ ሀገር የሚገባ እቃ ለመከልከል አንደኛው ሜተርስ ነው ማለት ነው። ከፍተኛ ግብር በመጣል ሊሆን ይችላል ያ እቃ ወደ ሀገር ውስጥ እንዳይገባ የሚደረግበት ሲስተም ነው ማለት ነው። whenever a state needs to ban or reduce importation to her authority it can impose high rate in some goods excise taxation it might reach a rate of 100% or above 100 እና ከዛ በላይ ከ100% በላይ ታክስ ይጥላል ማለት ነው። የተመረጡ እቃዎች ለኤግዛይዝ ታክሴሽን ምን ብለ ኤግዛይዝ ታክስ የተመረጡ ጉዶች ላይ የሚጣል ነገር ሚኒስቴር ኦፍ ገንዘብ ሚኒስቴር ፋይናንስ በሚያወጣው መሰረት ልክ እንደዛ በዛ መሰረት ኤግዛይዝ ታክሴሽን ይባላል። እሱ ከፍተኛ ታክስ ይመጣል። እነዛ እቃዎች ወደ ሀገር ውስጥ እንዳይገቡ ባን የሚደረግበት አንደኛው ትሬድ ሪስትሪክሽን ሜተድ ነው ማለት ነው። የመከልከያ መንገድ ነው ማለት ነው። Thus such importation will be discouraged. Of course this measure helps to protect infant domestic factories industries from stiff competition with the products of competitive and subsidized foreign companies or importers. ታክስ ስለዚህ ምንድነው አጠቃላይ ሁለት ጠቀሜታ ነው። አንደኛ መንግስት ባን ለማድረግ ትሬድ ሪስትሪክሽን ሜተድ ነው። ይሄ ከስተም ዴት አንዱ ታሪፍ ነው ብለናል። ከፍተኛ ታክስ በመጣል 100% ከዛ በላይ በመጣል ሊሆን ይችላል። የእቃውን እጥፍ በመጣል ሊሆን ይችላል ዋጋው። ሌላው ደግሞ ዶሜስቲክ ኢንዱስትሪዎችን ፕሮቴክት ለማድረግ ነው። ለምሳሌ ውጭ ሀገር የሚመረት ጫማ ቢኖር ወይ በሌላ ሀገር ተደጉሞ በካምፓኒ በድርጅቱ በዛ ስር የሆነ እቃ ምርት ቢሆን እኛ ሀገር ገብቶ የኛ ሀገር ምርት የሆነ የኛ ሀገር ጫማዎችን የኛ ሀገር ልብሶች የሚመረቱትን ከገበያ ውጭ እንዳይወጣቸው ለማድረግ ምን ይደረጋል? ከፍተኛ ታክስ ይጣላል ማለት ነው። that means to protect our infant industries from what foreign competitions ከውጪ ተወዳዳሪ ሊሆኑ ላይችሉ ይችላል። አዳዲስ ናቸው፣ ኢንፋንት ናቸው፣ ኢንዱስትሪዎቹ ገና ጀማሪ ናቸው። ስለዚህ ሲባል አንዳንዴ ከስተም ዘዲ ሃይ ታሪፍ ፕሮቴክሽን ይጣላል ማለት ነው። ስለዚህ ታክስን ስናይ all taxations involves tax and accounting are two separate entities that are also linked የተያዙ ናቸው። ታክስ እና አካውንቲንግ ሂሳብ ግድ ነው። በትክክል ታክስ ግብር ለማሳወቅ አካውንቲንግ ሲስተሙ በጣም ኢምፖርታንት ነው ማለት ነው። ህጉ ብቻ አይደለም። ስለዚህ all taxation involves accounting process which is the practice of calculating financial statements and figures በትክክል የፋይናንሻል ስቴትመንታችን ኢንካም ስቴትመንታችን ገቢያችንን ወጪያችን ኤክስፔንዲቸር በትክክል በባለሙያ ልናሰራ ይገባል። ያ ስንል ደግሞ ራሳችን የቢዝነስ መሪዎች ከሆነ ደግሞ እያንዳንዱ ስለ አካውንቲንጉም ስለ ታክስ ህጉም የተወሰነ መረጃ ሊኖረን ልናቅ ይገባናል። ፐርፌክትሊ ባናቅ ምክንያቱም አንዳንድ ጊዜ የገዛ የራሳችን ሰራተኞች የቢዝነሶች አሳልፎ ሊሰጡ ስለሚችል የበለጠ ጥንቃቄ ማድረግ ያለ የበለጠ ቢዝነስ ማኑ ነው እና የበለጠ ጥሩ ታማኝ አካውንታንት ያስፈልገዋል ማለት ስራው። Thus tax accounting used by individuals business other entities ነው በጣም ይፈልጋል። ለካምፓኒው አስፈላጊ ነው። ለገቢ ግብር የሚጠይቅ መስሪያ ቤት አስፈላጊ ነው። ስለዚህ በጣም tax accounting for individual focus on income qualifying deduction and any investment gains or losses ማንኛውም ገቢ ተቀናሹ የኢንቨስትመንት የሚገኝ ገቢ አጠቃላይ individuals with employment in different public establishment in Ethiopia get their income tax paid their employees አጠቃላይ የልጆች ነው ይችላል የውጭ ልጆች ነው ይችላሉ ሰራተኞቻቸው የሚከፍሉትን ግብር በትክክል ማሳወቅ አለባቸው ማለት business needs to keep up to date financial records to help determine their tax liabilities የታክስ ግዴታቸው ኃላፊነት እንዲወጡ በትክክል የመረጃ የፋይናንሻል ሪከርዲንግ ኢንካም ስቴትመንታቸው በደንብ ሊኖራቸው ይገባል። በጣም የተረጋገጠ ወሳኝ ነገር ነው ማለት በአሁኑ ዘመን ልክ አሁን እንደ አሜሪካ አውሮፓ ላይ እንደምናየው ትልልቅ ባለስልጣኖች ፕሬዚዳንቶች ላይ የቢዝነስ ሰዎች እኮ በታክስ የተነሳ ብዙ ጊዜ ይወድቃሉ። ስለዚህ ግብር መክፈል ግዴታ ነው። ግብርና ሞት አይቀርም ብለናል። ስለዚህ በደንብ የታክስ ሪከርዲንግ ሲስተም በጣም ወሳኝ ነው ማለት ነው።
አሁን ይሄ ትንሽ ለማወንት አይመችም እንጂ ብዙ በታክስ ኬዝ የተነሳ በትክክል ባለም ብዙ ድርጅቶች ከቢዝነሱ ይወጣሉ። በዛም የተነሳ ደግሞ ብዙ ሰራተኞች ስራ እድል ያጣሉ፣ ከስራ ይፈናቀላሉና ብዙ ጉዳቶች ስላሉ ጥንቃቄ የሚያስፈልገው ነው። በእርግጥ ኦነስትሊ ነው አስቦ ሳያስብ የሚባለው ነገር ተጣርቶ ደግሞ መልሰው ቢዝነሶቹ ራን እንዲያደርጉ በቅጣት ወደ ስራ እንዲገቡ ይደረጋል ብዙ ጊዜ። ዴርፎር ስናይ ኢትዮጵያ ውስጥ ያሉት የታክስ ሲስተሞች ምን ይመስላሉ የሚለውን አይተናል። እስቲ ፕሮብሌም ምንድነው ታክስ ላይ ያለው ኢትዮጵያ ውስጥ ያለው ችግር ፕሮብሌም አሶሲኤትድ ዊዝ ታክሴሽን ኢትዮጵያ ስናይ አንደኛ